ነካክተነው ነበር አሁን ግን ሰፋ ባለ መልኩ እንድንመለከተው ፈልግ ያለውና አብይ አህመድ በትግራይ ህዝብ ያደረገው ለረጅምና መራራ ትግል 17 አመታት የከፈለው መስዋዕትነትን ያጣጣለበት ንግግር ነበር እስኪ መጀመሪያ እሱን ተከታትለን እንመለስና ዳይሬክተራችን እሱን ይጋብዘናል ተከታትለን እንመለሳለን ሰስዋት ተመታገሉ በ10 ሺዎች ሞተ ከዛ መንግስት ተቆነ የሆነ አመት ተቆየ ከዛ ከመንግስትነት ተወረደ አሁንም ሰዎች ሞቱ ደምረህ ስታይ የ40 ምናምን አመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም አስመራ መሄድ ህልም ያደረገ እንጂ ጣብ የምትል ነገር ትግራይ አላመጣም ቆም ብሎ ማየት አለባችሁ ምንድነው ያገኘነው ልጆቻችንን ገብረን ግዚያችንን አጥፍተን ያ ሁሉ መከራ አይተን ከግማሽ ሴንቸሪ በኋላ ምንም ለውጥ ከሌለ አሁን ስንዴ ምን ለምን ከሆነ ዘሆል የትግሉ ሐሳብ ምንድነው ፍሬው ለቆም ብለው ሪፍሌክት ማድረግ አለባችሁ ማሰብ አለባችሁ ሌላ ትችት ያ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባችሁ እንደዛ አይጠይቅም ሰው ሲሚለርሊ አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ አማራን ጠልተ ኦሮሞን ጠልተ ወላይታን ጠልተ ጉራጌን ጠልተ የምትታልገው የፖለቲካ ትግል ሌላ ከ40 አመት በኋላ አንድ እርምጃ ማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ ደግ እንግዲህ ፋሽስቱ አብይ አህመድ ባለፉት የኢሃዴግ 27 አመታት የተገነቡ በርካታ እድገቶች በተለያዩ ዘርፎች ማለታችን ነው በተለይ ደግሞ በማህበራዊ ኢኮኖሚያዊ ዲፕሎማሲያዊና በተለያዩ ዘርፎች የተገነቡ እድገቶች አሉ ፖለቲካዊንም ጨምሮ ማለት ነው እነዚህ ነው የካደው በተለይ የትግራይ ህዝብ ለ17 አመታት በከፈለው መራራ መስዋዕትነት እስካሁንም እንግዲህ ያልዳነቁ ስላለ የትግራይ ህዝብ በርካታ መስዋዕትነት የከፈለበት አለ ለዚች የኢትዮጵያ ሀገር ማለት ነው እሱን የካደበት ሁኔታ ነው ያለው ከዚህ በፊት የተሰሩ በማውደም የሚታወቀው ፋሽስቱ አብይ አህመድ ምንም ለውጥ እንዳላመጣ የተናገረበት ንግግር አለ ሆኖም ይህ ከእውነታ የራቀ እንደሆነ በርካቶች የሚመሰክሩበት የዚህን እድል ተጠቃሚ የነበረው የሀገሪቱ ህዝብም የሚመሰክርበት ነው አሁን እንደሚታወቀው ህዝቡ በኑሮ ውድነትና በዋጋ ግሽበት መኖር አልቻልንም የሚል ጩኸትና ድምጽ እያስተጋባ ነው የሚገኘው ስለዚህ ከዚህ ቀደም ይላሉ እንዲያውም በናሆ ቲቪ አይተው ከሆነ አንድ አባት የሚናገሩት ንግግር አለ ከዚህ ቀደም 100 ብር ይዘን ወደ ገበያ ሄደን የተለያዩ አስቤዛዎች ይዘን መግባት እንችል ነበር ሆኖም ግን አሁን 100 ምንም ዋጋ የሌለው ብር ሆኗል የሚሉበት ሁኔታ አለ ስለዚህ ምንድነው የሚያሳየው ከዚህ ቀደም የሀገሪቱ ህዝብ በደህነት አሮንቋ ቢኖርም ከዚህ ደህነት ለመውጣትና የተሻለ የኑሮ አኗኗር ዘዴ ለመኖር የሚያስችል ምቹ የሆነ ቦታና መንገድ እንደነበር የሚገልጹበት ሁኔታ አለ የኑሮ ውድነቱ ከየት ነው የመጣው ካልን እንግዲህ አብይ አህመድ የነበረውን የሀገሪቱ የኢኮኖሚ እድገት እንዲያሽቆለቆል በሰራው ስራ ነው ስለዚህ ያሽቆለቆለ ማለት ከዚህ በፊት የታነጸ ከዚህ በፊት የተገነባ ተገንብቶ የነበረ እድገት እንደነበር መመስከር እንችላለን ብሉምበርግ ዓለም አቀፍ እውቅ መገናኛ ብዙሃን ብሉምበርግ ይዞት የወጣ ዘገባ አለ ሀገሪቷ ወደ ጦርነት በማስገባት የውጭ ምንዛሬው ማጣት እና የውጭ ምንዛሬ አሁን ደግሞ በተለይ ዶላር በጣም እየጨመረ ነው ያለው ይህ ምንድነው የሚያሳየው የሚለውን ሰፋ ያለ ትንታኔ ይዘው ወጣበት ሁኔታ አለ ከዚህ በፊት የነበረውን እድገት በማጣጣልና ይህንን ሙሉ በሙሉ በማውደም ምንም አይነት የኢንቨስትመንትና የውጭ ምንዛሬ እንዲሁም በኢንቨስትመንት ምንም አይነት ኢንቨስትመንት እንደሌለ አሁን ይታወቃል ይህ እንዲኖር ማድረጉ ደግሞ ሀገሪቱ ወደፊት ስትራመድበት የነበረውንና ማሻሻላ ሳይታበት የነበረውን የኢኮኖሚው በተለይ ከሁለት ዲጂት አካባቢ እድገት አስመዝግባ እንደነበር ይታወቃል አሁን ይህ የለም ይህ መሆኑ ደግሞ ዋናው ምክንያት ምንድነው እንዳለ የሀገሪቱ ኢኮኖሚና የሀገሪቱ የሀገሪቱ ህዝብ የደሃ ገንዘብ ወደ ትግራይ ህዝብ የጦርነት ወይም ወደ ከፈተው የጆኖሳይድ ጦርነት እንድስላዋለው ምንም አይነት ገቢ የላትም ይቺ ሀገር
ከዚህ ተንተርሶ ደግሞ እንደሚታወቀው ከነጻ ቀረጥ የአጓ ተጠቃሚነት ኢትዮጵያ ተሰርዛለች። የዚህን ዋና ምክንያት ደግሞ በትግራይ ህዝብ ላይ በከፈተው ጦርነት እንደሆነ ይታወቃል። ይህን ተከትሎ ደግሞ ሀገሪቱ አሁን ምንም አይነት ኢኮኖሚያዊ እንቅስቃሴ የሌላት ሀገር አድርጓታል። ስለዚህ ይህ ምንድን ነው የሚያሳየው? ቀድም አብይ አህመድ ወደ ተመልካቾች የጋበዝነውን ምስል ማለት ነው አብይ አህመድ ሲናገረው የነበረውን በደንብ አድርጎ መልስ ሊሰጥልን የሚችል ነው። ምክንያቱም ከዚህ በፊት የትግራይ ህዝብ የከፈለው አሁንም ለ17 ዓመታት የከፈለውን መስዋዕትነትና በኢሃዴግ ዘመን 27 ዓመታቱ ደግሞ ለውጥ እንደነበር የሚያመላክቱ ናቸው። አሁን ያለው ውድቀት ምንድነው የሚያሳየው? ከዚህ በፊት የነበረውን እድገት ማሳያ እንደሆነ ነው እየተገለጸ ያለው። ልክ ነው። አይ አሁን ዳርሽ ብዙ የመገናኛ ብዙሃን ያው የሱን ንግግር ተቀባብለውታል። ግን ይሄ ሰውዬ አብይ የሚባል እንግዴ ልጅ ነው ወይ ሰው ነው አይገባሽም። የትግራይን ህዝብ የመጨረሻ ድፍረቱ ማለት ነው የትግራይን ህዝብ ሊመክር የኢትዮጵያን ህዝብ ሾርቲ ሜሞሪ ይሄን ህዝብ ከመመራ 1 ሚሊዮን ጉንዳ ብሸከም ይሻለኛል እያለ እየተሳለቀበት ነበር። አሁን ደግሞ ወደ ትግራይ ህዝብ ሊመክር ማለት ነው የትግራይን ህዝብ ከትግል ምን ቆም ብሎ እንዲያስብ እሱ ቆሞ የሚያስብ ሆኖ ማለት ነው። ሲጀመር የትግራይ ህዝብ ትግል ይቻገር እኮ ትግርኛ መናገር የወፍ ቋንቋ የሚባልባት ኦሮምኛ መናገር ነውር የሆነባት ወላይትኛ መናገር የሚያሳፍርባት መከላከያ የደርግ መከላከያ ውስጥ የነበሩ የወላይታ ሰዎች እየተንተባተቡ የአዲስ አበባ ልጅ ነኝ ነው የሚሉሽ ወላይትኛ ላለመናገር ማንነታቸውና ቋንቋቸው የማታከብር የሚያፍሩባት አገር ነው የነበረችው። ኃይለስላሴ ዘነበ ወላ በጻፈው የምድራችን ጀግና በሚል የስብሐት ገብረ እግዚአብሔር ትልቁ ወንድማቸው በሰላም በአካባቢ ልማት የሰላም ኖቤል ተሸላሚ ናቸው። እናሳቸው ምንድነው የሚሉት እዛ መጽሐፍ ላይ ምን ይላል? ኃይለስላሴ ወደ አድዋ ትምህርት ቤት ሄዱ። ትምህርት ቤት ሊጎበኙ ነው፣ ንግስተ ሳባ አንደኛ ደረጃ ትምህርት ቤት እና የሁለተኛ ክፍል ተማሪ ነው። እሳቸው መጥተው ሰላም ይሉታል፣ ሰላም ይላቸዋል። በአማርኛ ሲያወሩት አማርኛ ስለማይችል በትግርኛ መልሰላቸው። ከዛ ለመምህሩ ልጁ አማርኛ አይችልም እንዴ አሉት። ከዛ መምህሩ አይ አማርኛ አይችልም እንዴ ይሉሃል፣ አይችልም እንዴ ይሉሃል እንዴ እሳቸውስ ትግርኛ አይችሉም እንዴ አላቸው። አይ እርሶስ ትግርኛ አይችሉም እንዴ ያሉት ነው። አማርኛ ካልቻለማ እንዴት ኢትዮጵያዊ ይባላል ታዲያ? ይሄ እሺ አማርኛ ካላወራሽ ኢትዮጵያዊ ማትባይበት የዛሬዎቹ የአማራ ተስፋፊ የስካራቸው ጫፍ ይሄ ነው። ኢትዮጵያን እኛን የምንሰጣችሁ አማርኛ ካልተናገራችሁ ኢትዮጵያውያን አይደላችሁም፣ ከተናገራችሁ ግን የኢትዮጵያዊነት ፓስፖርት እኛን የምንሰጣችሁ የሚሉ ዝም ብሎ አይደለም። ይሄን ስርዓት አፍንጫውን ያለ ነው። ደርግ የአዲስ አበባ ተማሪዎችን የዩኒቨርሲቲ ተማሪዎችን የመሬት ላራሹ እንቅስቃሴ ሽፋን አድርጎ መጣና ገለበጠ። ልክ አሁን አብይ እንዳደረገው ማለት ነው። የህዝቡን የመልካም አስተዳደርና የዲሞክራሲያዊ ጥያቄ የመልማት ጥያቄ ተጎዝጉዞ መጣና ሁሉን ዱቄት አደረገው። ደርግም እንደዛ ነበር ያደርገው። ሲቪል መንግስት ይቋቋም ያሉትን ወጣቶች በሙሉ ነው በየመንገዱ ይዘረግፋቸው። አንድ ሬሳ 5 ቀን 6 ቀን እየወደቀ ማለት ነው። ይህን ስርዓት በጠረጴዛ ላይ ቁጭ ብለሽ ተነጋግረሽ የሀገሪቱን ችግር ልትፈቻ ትችል የትግራይ ህዝብ ችግር ሊፈታ ማይችልም ብሎ አሰበ የትግራይ ህዝብ። እነዛ መለመል የሆኑ ሩጠው ያልጠገቡ ምርጥ ዩኒቨርሲቲ ተማሪዎች ከህዝባችን በላይ ምንም ነገር የለም ብለው ሰው የማይሰፍርበት በጣም አይተውት የማያውቁ ለህይወታቸው በልምዳቸው ያላዩት በረሃ ውስጥ ነው የገቡት። ዓለም እየሳቀችባቸው ልክ ዛሬ ዱቄት ሆነው ተበትነው ተብለን መሰስ ብለን እንደወጣ ነው ዓለም በሳቀጨው አልቀጠለችም። የሳቀው ጥርሷ ግርምት ነው የፈጠረው። እንዴት በአፍሪካ ትልቁ ሰራዊት የያዘውን ደርግ እንዴት ጣሉት እነዚህ? አዎ አምዘግዝጎ የጣለው የትግራይ ህዝብ ትግል ነው። ኦሮምኛ ማውራት ነውር የሆነባት፣ ትግርኛ ማውራት የወፍ ቋንቋ የሚባልባት፣ ሁሉም ህዝቦች በማንነታቸው የሚያፍሩባት አሳፋሪ አገር ነው የነበረችው። ይሄ ህዝብ በማንነቱ እንዲኮራ፣ በቋንቋው እንዲዳኝ፣ በቋንቋው እንዲማር የትግራይ ህዝብ ትግል ያመጣው ውጤት ነው። ለአብይ አይነቱ
የጠንቋይ ቤት ፖሊስ ይዞ ለሚሯሯጥ ይሄ ሊገባው አይችልም። አይገባው። ይሄ እንዲገባሽ ጭንቅላት ሊኖርሽ ይገባል። ይሄ እንዲገባሽ ብስለት ሊኖርሽ ይገባል። ይሄ እንዲገባሽ አገር ምን ማለት እንደሆነ ሊገባሽ ይገባል። ይሄ አሁን የነገርኩሽ በሙሉ ከአብይ ጋር ይተዋወቁ ስለማይተዋወቁ የትግራይ ህዝብ ትግል ሊገባው አይችልም። ለትግራይ ህዝብ ሊመክር ሞራልም ብቃትም እውቀትም የለውም። የትግራይ ህዝብ አንድ ነገር ልንገርሽ፣ አንዲት እናት እዚህ ሰማዕታት ሐውልት አብይ መጥቶ የትግራይ ህዝብ ወርቅ ነው መኪና ያለ ሞተር አትሄድም ያኔ ሲቀጥፍ ገና ከአዳራሽ እንደወጡ ከእዳጋ አርባ አካባቢ የመጡ እናት ናቸው። እናንተ ሰዎች ይሄ ሰውዬ ቀጣፊ ነው አሉ። እሱ ተናግሮ ከጨረሰ ከሰላሳ ደቂቃ በኋላ ቅጥፈቱን የሚያውቁ ናቸው ተጋሩ። ይህን ቅጥፈቱን እንደፈለገ ማድረግ ስላልቻለ ነው የሁሉ ኑዛዜ። አይሽ በሀያ ሰባት ዓመት ኢህአዴግ ጊዜ ይቺ ሀገር አንድ ዩኒቨርሲቲ ነበራት። አብይ ወደ ስልጣን ሲመጣ 44 ዩኒቨርሲቲዎች ነበሩ። ይሄ የትግራይ ህዝብ የትግል ውጤት ነው። ለራሱም ሳይሆን ለሀገር የጠቀመ ውጤት። ኢህአዴግ አዲስ አበባ ሲገባ 400 ሜጋዋት የነበራት ኢትዮጵያ ዛሬ ከ4200 በላይ አላት። አብይ ወደ ስልጣን ሲመጣ 4200 ምናምን ነበራት። ህዳሴ ግድብ እሱ በመጣ በሁለት ዓመት ውስጥ ማለቅ ይችል ነበረ። 10000 ምናምን ይኖር ነበር። ዛሬ ህዳሴ ግድብን ሄዶ ሸጠው። ይሄ አገር መሸጥ ልማዱ የሆነ ባንዳ ማለት ነው። ይሄ ስራ የትግራይ ህዝብ ትግል ሊገባው አይችልም። ይሄ አገር መገንባት ሳይሆን የተገነባን በማፍረስ አገር በመሸጥ ዛሬ ውስጥ የገባ ሰው እንዴት ብሎ የትግራይ ህዝብ የትግል ውጤት አይኑ ውስጥ ሊመጣ ይችላል? የትግራይ ህዝብ አስቢ፣ ኢህአዴግ አዲስ አበባ ሲገባ 47% የነበረው የድህነት መጠን አብይ ወደ ስልጣን ሲመጣ 23% ነበረ። አየሽ እንዴት እንደቀነሰ። የትግራይ ትግል እንደዚህ ነው የሚሰራው። ከድህነት ጋር ነው ጨዋታው። አብይ ሲመጣ እናቴ መለመን ይዋጣልሃል ብላኛለች። ጠቅላይ ሚኒስትር መለስ ዜናዊ የዘመኑ ክስተት በሚል መጽሐፍ ላይ አይተሹ ከሆነ ጋዜጠኛው ሲጠይቃቸው ለሳቸው እዛ መጽሐፍ ውስጥ ነው እንደዛ የሚለው፣ በህይወቱ የሚያስፈራው ነገር ምንድን ነው ይላቸዋል። ስተኛም ከእንቅልፌ ስነቃ የሚያስፈራኝ በዚች ሀገር የተጀመረው ልማትና ዲሞክራሲ ወደ ኋላ የሚያስቀር በአንድ ሰው ስህተት የሚፈጠር ችግር እንዳይኖር እፈራለሁ። ሰፌድ ይዞ በየሀገሩ የዞሮ የሚለምን መሪ እንዳይመጣ። ይሄው አብይ ልመና ይዋጣልኛል፣ ለምኜ አሳድጋችኋለሁ አለ። ምን እያለ ነው? እንዴት እስከ ዛሬ ስንደኝ ለምናለን ደግሞ ይላል። ይህ እኮ የሚናገረውን ማያቅ ጥሩ የስካር መንፈስ አናቱ ላይ እየወጣበት ነው። ሰው የትግራይ ህዝብ ትግል የባቡር መንገዱ በይው ሳብ ሰሃራን ካንትሪስ ከሰሃራ በታች ካሉ አገሮች የመጀመሪያው ነው። አዲስ አበባ ያለው የምድር ባቡር ከጅቡቲ አዲስ አበባ የተሰራው አዲስ ባቡር በትግራይ ትግል የመጣ ነው። ይሄ ጥርሳችንን እየፋቅን ያመጣ ነው አይደለም፣ ሌሊትና ቀን ቁጭ ብለው ጭንቅላታቸውን እያሰሩ ያመጡት ነው። በህዝባዊ ውግንና የሰከሩ መሪዎች ስለነበሩ ነው። የአዲስ አበባ ኮንዶሚኒየም በኢትዮጵያ ታሪክ አልነበረም። ይቺ ሀገር ምንም ፕሮጀክት አልነበራት። አንዲት ቆቃ የምትባል ነበረቻት። ዛሬ ሶስት ግልገል ግቤ ላይ ይተሰራለ፣ ህዳሴ ግድብ አለ፣ ተከዜ አለ፣ የአዳማው በንፋስ የሚሰራ ኤሌክትሪክ ማመንጭ። ይሄ በሙሉ በትግራይ ህዝብ ትግል የመጣ ነው። ማንም ያመጣው አይደለም። እሬት እሬት እያለውም ሊውጠው የሚገባ ይሄ ታሪክ ነው። ይሄን ታሪክ እሱ መስራት አይችልም። አይሽ ከሁሉ በላይ ደግሞ የሚያስደስተው የአማራ ተስፋፊው ኃይል የሚኒሊክ ስርዓት ናፋቂን በዓለም ፍቱን መድኃኒት የላቸውም። ለዚህ ስካራቸው ፍቱን መድኃኒቱ የኢትዮጵያ ህገ መንግስት ነው። ይሄን ደግሞ በትግራይ ህዝብ ትግል ነው ያመጣው። ስለዚህ ኢትዮጵያ ሌላውን የማግለል በሽታ ያለባት ሀገር ልኳን እንድትይዝ ያደረገ ትግል ነው ያደረገው። ስለዚህ እኛ ያተረፍነው ይሄንን ነው፣ ለእኛ ብቻ ሳይሆን ለኢትዮጵያ ህዝብ። ዛሬስ ምንድን ያደረግነው? እጨፈልቃችኋለሁ ለሚል ማንኛውም ስርዓት ከመጨፍለቅ በላይ መስዋዕትነት ይቀላል። ማንነትን ከመነጠቅ በላይ
መስዋዕትነት ይበልጣል ብሎ የትግራይ ህዝብ ንጻነቴ ከሞቴ ይበልጣል አለ። እነዚህ መታያቸው ህፃናት ጨቅላ ህፃናት ልጆች እነሱ የገመቷቸው ሱሪያቸውን ዝቅ አርገው መሄዱ ያባቶቻቸውን ታሪክ የማይደግሙ ነው የመሰላቸው። ይሄ ሁለት የሁለት ትውልድ የሁለት ምዕራፍ ትውልድ ግን ተሳሰረና ዱቄት አርጋቸዋል። ምን ያልተባለ ነገር አለ? ያሰበውን በሙሉ አፉን አዘጉት። የትግራይ ህዝብ ትግል እንደዚህ ነው የሚያስለፈልፈው። እንደ ጸበል ያስለፈልፋል። ገና ከዚህ በላይ ሊለፈልፍ ይችላል። ያሰበውን ማድረግ አይችልም። የትግራይ ህዝብ ይያለ መጨፍለቅ አይቻልም። የኛ ልጨፈለቅም ባይነት ለነማንቹ በሆነ ዛሬስ ለሌሎቹ አፋር መጣ አልጨፈልቅ ማለ፣ አጎ መጣ አልጨፈልቅ ማለ። ላለ መጨፍለቅ ሁሌ ችቦ የሚለኩስ የነጻነት ተምሳሌት የትግራይ ህዝብ ነው። ዛሬም የዛ ተምሳሌት ነው የሆነው። ዓለም በእኛ ተስፋ ላይ ጣለችኮ አይደል እንዴ? የትግራይ መከላከያ ሰራዊት የምስራቅ አፍሪካ የሰላም ተስፋ እኮ ተባለ። የትግራይ ህዝብ ውጤት ይሄ ነው። እሱ በዝርክርክ የጠንቋይ ቤት ፖሊስ የሰበሰበው መከላከያ ከህዝባው ውግንናው ያፈነገጠው መከላከያ ያኔ በትግራይ ህዝብ ትግል በዓለም በአፍሪካ ቀዳሚ የነበረው ሰላም በማስከበር መከላከያ ዱቄት ሆነ። ለምን? ከህዝባው ውግንና ያፈነገጠ ነው። የትግራይ ህዝብ ትግል ሲሰራው ግን ህዝባው ውግንና እንዳለው አድርጎ ነበር የሰራው። ዛሬ እቺ ሀገር የት ነው ያለችው? ዱቄት ሆናለች። የሚበላ የሚላስ የለም። ቅድም ምን አይተናል? እኔና አንቺ ስንገባ 19% የበርበራ ወደብ ኢትዮጵያ ጅቡቲና የዱባይ የጊያንት ዲፒ ወርልድ የሚባል ሶስቱም ተስማምተው የሰሩት ነው። በቃ ማለት ጅቡቲ ጋር ያለው ጫና ጅቡቲ ጋር ተጠግተን ብዙ ጊዜ ከምንኖር ያን ጫናችንን ይቀንስልናል ብለው ያሰቡ እነዛ ባለ ብሩህ አእምሮ መሪዎች ይሄን ነገር አስረውት ሄዱ። ዛሬ መክፈል አቃታት። ፋይናንስ ማድረግ አልቻለችም። የኢትዮጵያ ህዝብ ቅድም እንዳልሽው መኖር አልቻለም። በማን በዚህ መርህ አልባ የጠንቋይ ቤት ፖሊሲ ይዞ የሚዞር በልመና ዛር የተጠናወተው ሰው ዘይትና ማዳበሪያ ይዞ በየቤቱ ሄዶ ሊያድል ድህነትና ስድብ ያደለ ማለት እኮ ይሄ ነው። ጥላቻ ያደለ ኢሳያስ ማለት እኮ ኢትዮጵያ ቁጥር አንድ ጠላት ነው አይደል? ከሚጠላን ሰው ጋር ይወገነ የትግራይን ህዝብ ካንሰር ያለ አረም ያለ ማን ነው እንዴ? ለማን ነው ይሄ ስለ ጥላቻ የሚሰብከው? ለማን ነው የሚመክረው? ይሄ የትግራይ ህዝብ ከሌላው ህዝብ ተነጥሎ እንዲደበደብ የፍትህ ሶቀቃ በሚባል ባልተደረገ ራሳቸው ባደረጉት ይሄ ሁሉ አድርጎ አገር መቀመቅ አስገብቶ ያለ መሳቂያ ካረጋት በኋላ ትላንትና በኋላ ነው ያለ እንጂ ይሄ ሰውዬ እኮ ለራሱ ተዋርዶ ቡድኑ ተዋርዶ የሚመራው እሱ ጋር ያለው የተልከሰከሰ የቡድን የሆዳም ስብስብ እሱ ከእርሱ ከሞላ ኢትዮጵያ ህዝብ ጎመን ለምንድነው ብላ ያለው በጨው ጎመን በጨው ዳቦ በሙዝ ተወልከች። እሱ ግን ምን እየበላ ነው? የእሱን ቤተ መንግስት በ49 ቢሊዮን ብር ሊሰራ ማለት ነው። ስለዚህ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ነው አይደል? አብይ አህመድ በ2010 ሲመጣ የጨለማ ዘመን ሲል የኢትዮጵያ ህዝብ አንጨብጭቦ ጨለማውን ተቀበለው። ይኸው ያኔ ነው ብርሃን ዛሬ፣ ያኔ ነው ጨለማ ዛሬ። የኢትዮጵያ ህዝብ እያያት ነው። ጨለማ ሲባል ይሄ ጭንቅላት እንዲያመዛዝን ነው የተሰራው። ማመዛዝን ይገባል። ጨለማን የናፈቁ ጨለማ ውስጥ ገቡ። የሚያሳዝነው ግን ጨለማ ያልናፈቀውንም ወደ ጨለማ አስገቡት። እንግዲህ አብይ አህመድ የፋሽስት ልኡካን ቡድን ይዞ ወደ ባሌ ዞን በመሄድ ኢትዮጵያ ካሁን በኋላ ልትራብ አትችልም፣ እንኳን ለኛ ለሌላ ሀገርም የሚተርፍ ልማት ነው ያለው ያለበት ሁኔታ አለ። እንግዲህ ባሌ ዞን ከዚህ በፊትም የሚታወቅ ነው፣ እንግዲህ የልማት አካባቢ እንደሆነ የሚታወቅ ነው። ሆኖም ግን ሀገሪቱ መሬት ላይ በሀገሪቱ ምንም የሌለ ምንም አይነት ልማት እንደሌለ የሚታወቅ ነው። ስለዚህ ለማታለል ነው ወደ ባሌ ዞን ሄዶ በሀገሪቱ ልማት እየታየ እንዳለ ለማስመሰል የሞከረው።
እንግዲህ ንግግሩን ሰምተው ከሆነ አሁን ልማት እንዳለና የትግራይ ህዝብ በከፈለው የ17 አመታት መስዋዕትነት የተገኘው የሰላም በተለይ በ27 አመታቱ የኢህአዴግ ጊዜ የነበረውን በርካታ ለውጥ ለማጠልሸት ነው የሞከረው። ይልቁንስ አሁን ነው ሰላም ያለው በኢትዮጵያዊነት ካባቱ ሽቆም ይናገራቸው ንግግሮች አሉና፣ ሆኖም ግን ይህ ከእውነት የራቀ እንደሆነና ከተጠያቂነትም ለማምለጥ ነው በነገራችን ላይ እንደዚህ ያለ የተናገረ ያለው ሚሉ በርካቶች አሉ። ምክንያቱም የትግራይ ህዝብ በዚህ ሰዓት በርግጥ የሰብአዊ እርዳታ ይሻል። ይህ የሆነበት ግን ድሃ ስለሆነ አይደለም። ይልቁንስ ህዝቡን በከበባና ክልከላ ውስጥ በኮንትራክሽን በአንድ እጥር ግቢ ውስጥ ሆኖ ኮንስትራክሽን ካምፕ ሆኖ እንዲኖርና ምንም አይነት ኑሮ እንዳይኖረው ሁሉም አይነት ህዝባዊ አገልግሎቶች የሉም። ስለዚህ ባንክም መጠቀም አይችልም። የስልክ አገልግሎት ኢንተርኔትም የለም። ባንክም ከሌለ መብራትም የለም። ሁሉም ነገር ተዘጋግቷል። የስራ እንቅስቃሴ ምንም ነገር የለም። የመንግስት ሰራተኛ እንደሆነ ምንም ደሞዝ የለውም። ነጋዴውም በባንክ ያለውን ብሩ ተጠቅሞ መንገድ የማይችልበት ሁኔታ ነው ያለው። አርሶ አደሩም እንደዚሁ ማዳበሪያ እንኳን መጠቀም የማይችልበት ሁኔታ ማለት ነው። ስለዚህ እንደዚህ ሁሉ ከተዘጎ የግድም የሰብአዊ እርዳታ መሻቱ የግድ ነው። ስለዚህ ህዝቡ ድሃ ሆኖ አይደለም። ሆኖም ግን አሁን የትግራይ ህዝብ ሰብአዊ እርዳታ ይሻል ስለተባለ ይህ የ17 ዓመታት ትግል ምንም ፋይዳ አልነበረውም ለማለት የተጠቀመበት ነው። ሆኖም አሁን የትግራይ ህዝብ ሰብአዊ እርዳታ የሚለምንበት ወይ መንገድ የለም ወይም ሰብአዊ እርዳታ የሚሻበት ዋና ምክንያት መንገዱ ስለተዘጋበት እንጂ ስንዴ ለማኝ ስለሆነ አይደለም። ይልቁንስ የስንዴ ገንዘብሽ ባንክ ላይ ያለው ገንዘብሽ ከተቀማሽ ብዙ ሀብታሞች ያሉበት ህዝብ እኮ ነው። ልክ ነው። ገንዘቡ ከተቀማ ገንዘቡ ከተከለከለ ስለዚህ የስ ያ የሰብአዊ እርዳታም እኮ እነሱ ቢሆንኩ ቢከራከሩ ጥሩ ነው። የዓለም አቀፍ ለጋሾች ናቸው። ከዛ ከዓለም አቀፍ ህግ አንጻርም በጣም ነውረኛ የወረደ ስራ ነው የሚሰሩት። ሰብአዊ እርዳታ እንደ ጦር መሳሪያ የተጠቀመበት ነው። ሰብአዊ እርዳታ በምንም የፖለቲካ ውስጥ የሚገባ አይደለም። የተያዘ ነገር አይደለም። ሆኖም ግን የሰብአዊ እርዳታ አሁን እንደ ጦር መሳሪያ እየተጠቀመበት ነው። ጦርነቱን አልችል ሲለው በሁሉ መንገድ እየተጠቀመ ነው። እንግዲህ መጀመሪያ በረሃብ ሰው ሰራሽ ረሃብ አለ። አሁን ደግሞ የሰብአዊ እርዳታም እንደ ጦር መሳሪያ እየተጠቀመበት ያለበት ሁኔታ ነው ያለው። ስለዚህ አሁን የትግራይ ህዝብ ስንዴ ለማኝ ሆኗል። እንግዲህ የትግራይ ህዝብ እንደሚታወቀው ልመናን የሚጸየፍ ህዝብ እንደሆነ በተግባርም መሬት ላይ ያሳየ ለማኙን ሀገር ከልመና ያወጣ ልክ ነው። አገሪቱን ራሷ ትልቋን ሀገር ስንዴ በመለመን ቀዳሚ ነበረች። ከ192 ሀገራት አንዲት ሀገር ብቻ ነበር የምትቀድማት። 191ኛ ነበረች በደህንነቱ። በ27 ዓመት ውስጥ ተገልብጣ ከዓለም ቀዳሚ ከሆኑ 10 ሀገራት ነው የመጣችሁ በኢኮኖሚው። ይሄ የትግራይ ህዝብ ትግል ነው ያመጣው። አይሽ እኛ ድሆች አይደለንም፣ ለማኞችም አይደለንም። በልመና አናታ የዞረች ሀገር ከልመና እንድትወጣ ነው ያደረግናት ሰርተን ሰርተን መለወጥ የምንፈልግ እንጂ የማንንም ስንዴ ፈላጊዎች አይደለንም። አሁን ለምንድን ነው ስንዴ የመጣው? ይሄ ፋሽስት ቡድን ገንዘባችንንም ሁሉ ነገራችንንም ዘጋው። ሰው የዓለም ማህበረሰብ ምን አለ? ኦኬ ከዘገባቸው እሱን ቀስ ብለን እንፈታለን፣ እኛ የምንሰጣቸውን እህል ግን አስገባ ነው ያሉት። ይህንም አላስገባም ነው ያሉት። አሁን ስለ ስንዴ ልመና ተራ አርሶ አደር ያረሰው ቦታ ላይ ቁጭ ብሎ ስለ ስንዴ ልመናም ሊያወራል እንደውም አንዳንድ ጊዜ ያን አካባቢ አይቶት የማያውቅ የኢትዮጵያ ህዝብ የሆነ ደንቆሮ አገሩን የማያውቅ አይተሽ ከሆነ ይህን መጥቶ ቢያዩት ሱፍ ዑመር ዋሻን ቢያዩት አሁን እዛ አካባቢ ያለውን ማህበረሰብ ሊያጭበረብር ማለት ነው። ሱፍ ዑመር ዋሻ እኮ የኢትዮጵያ ባህልና ቱሪዝም ላይ የተመዘገበ ትልቅ የቱሪስት መዳረሻ እኮ ነው። ምን አሁን አዲስ የፈጠረው ነገር እኮ የለም እሱ። ስለዚህ ይህ ሰውዬ ቅጥፈቱ ጫፍ የረገጠ ነው። የኢትዮጵያ ህዝብ እንደዚህ አይነቱን ቀጣፊ እድሜ ከሰጠው እራሱ ነው እየጠፋ መሄደው። የትግራይ ህዝብ በሆነ መንገድ ነፃነታችንን ከምንቀማ ህይወታችን ትቀማ ብሎ እየታገለ ያለ ህዝብ ነው። በሆነ መንገድ የተዘጋውን ነገር ይከፍተዋል። በሰላም ከሆነ ጥሩ፣ ካልሆነ ግን ከዛ በላይ ማድረግ የሚችል ህዝብ ነው። ሰላምን ስለሚያስቀድም ብቻ ነው። ሶስቱ ስለ ስንዴ ልመና ከስንዴ ልመና ያወጣትን ሀገር እሱ ተገልብጦ ለትግራይ ህዝብ እስከዛሬ ለምንድን ነው ብሎ አይጠይቅም። እንደዚህ አይነቱን ቀጣፊ የኢትዮጵያ ህዝብ ነው እስከዛሬ ያጭበረበርከን። ይበቃል። ኢትዮጵያ በሰላም ወጥተን የምንገባባት አገር ፈርሳለች። ማህበረሰቡ የሚተሳሰርበት እሴት ተበጣጥሷል። በሙስሊሙና በአስቢ ወጥ
መስጊድ ስትገቢ ወታደር አለ። የኢትዮጵያ የሲኖዶስ ስትገቢ እና ዳንኤል ክብረት የሚባሉ እና ቀሚስ የለበሱ ወታደሮች አሉ። ከአገሪቱ እኮ የሲቪል መዋቅሩ እየመራት እኮ አይደለም፣ ወታደር እኮ ነው የሚመራት። መስጊድም ሄደሽ ፕሮቴስታንት ቸርች ብትሄጂ አይተሻቸዋል፣ ሬንጀር የለበሱ ወታደሮች ነው የሚመሩት። ሶያ ባላህን ነው። ከዚህ በላይ ቁልቁለት ሳታስገባን ባፍጢማችን ሳንደፋ ይህን ሰውዬ ብንገላግለው ይሻላል ብሎ ቢያስብ ነው የሚሻለው። የዚህ ምክር ለራሱም አልጠቀሙም። መጀመሪያ ራሱን ይምከር፣ ለኢትዮጵያ ሕዝብ ይምከር። ሞራልም ብቃትም ስብዕናም የለውም። በዓለም ፊት ሕዝብን እንደ ሕዝብ ያዋረደ ሰው ነው። ስለዚህ የኢትዮጵያ ሕዝብ ጆሮ ሊሰጠው አይገባም፣ በቃ ሊለው ይገባል። አገር እንድትኖረው ከፈለገ እውነት ነው። እንግዲህ ከተጠያቂነትም ለማምለጥ የተናገረው ንግግር ይመስላል። ከንግግሩ ከታዘብክ እንግዲህ ሌሎች ኃይሎችን ተጠያቂ ያደርግና ራሱን ነጻ ለማውጣት የሞከረበት አለ። ሆኖም እውነታው ግን ቁልጭ ብሎ የሚታይና ዓለምም የምታውቀው በአደባባይ ሀቅ ነው፣ የአደባባይ ሚስጥር ነው። እንግዲህ የቱዴይ ኒውስ አፍሪካ ያወጣው ዘገባ አለ። ቱዴይ ኒውስ አፍሪካ ምንድን ነው ያለው? ከማንም ሀገር በላይ በዚች ከማንም ህዝብና ሀገር በላይ በዚህ ወቅት የትግራይ ህዝብ አፋጣኝ የሆነ አስቸኳይ ሰብአዊ እርዳታ ይሻል ብሏል። እንዲያውም ከፈረንጆቹ አቆጣጠር ከ2011 በኋላ እንደዚህ አይነት ነገር ታይቶ እንደማይታወቅ የገለጸበት አለ። ከዛ ወዲህ ይሄ የመጀመሪያው እንደሆነና በጣም መጥፎ ስራ እንደተሰራ የተናገረበት ሁኔታ አለ። ይህ ማለት የፋሽስቱ አደገኛነት ያረጋገጠ ንግግር እንደሆነም ከዚህ ማየት የምንችልበት ሁኔታ ነው ያለው። ይህ ማለት እንግዲህ ቅድም ስንዴ ከመለመን ያለውን እውነት እንዳልሆነና ይህ ያደረገው ፋሽስቱ ራሱ እንደሆነ ከተጠያቂነትም ሊያመልጥ እንደማይችል የተገለጸበት ሁኔታ ነው ያለው። በዚህ አጋጣሚ ወርልድ ፒስ ፋውንዴሽን የተናገረው ንግግር አለ። ወርልድ ፒስ ፋውንዴሽን ምንድን ነው ያለው? ሰብአዊ እርዳታን እንደ ጦር መሳሪያ እየተጠቀመ ያለው ኃይልና አሁንም ረሃብን እንደ ጦር መሳሪያ እየተጠቀመ ያለው ኃይል ተጠያቂ መሆን እንዳለበት የተገለጸበት ሁኔታ ነው ያለው። ያሳሰበበት ሁኔታም አለ። ስለዚህ የፋሽስቱ ድርጊት ምንም ለማታለል ዓለምን ለማታለል የኢትዮጵያ ሕዝብን ለማታለል ቢሞክርም እውነታው እየተጋለጠ ነው። ምንምም የሚያደናግርና የሚያወዛግብ ነገርም የለውም። መሬት ላይ ያለ እውነታ እስከሆነ ድረስ ልክነሽ። አሁን ይሄ መንግስት አስቢ፣ 400 ኢንዱስትሪዎችን 446 ኢንዱስትሪ ዘጋ፣ 700 ፕሮጀክቶችን ዘጋ፣ 11 የስኳር ፋብሪካ ፕሮጀክቶችን ዘጋ። ዩኒቨርሲቲዎች እኮ ተዘግተዋል። ሁሉም ሃይ ስኩሎች ተማሪዎች በስነ ስርዓት እየተማሩ አይደለም። ሰው በሰላም ገብቶ እየወጣ አይደለም። አማራ ክልል ያለው ሁከት እያየሽው ነው። ይሄ በሙሉ የፈጠረው ይህ ሰው ነው። ይህ ሰውና የአማራው ተስፋፊ ኃይል እሱን የሚከተሉ በሙሉ ተጠያቂዎች ናቸው። ከእሱ አያመልጡም። ግን ቅድም እንዳልሽው ቱዴይ ኒውስ አፍሪካ ያወጣው ከ2011 ጀምሮ ይሄ ሰው ሰራሽ ነው። በትግራይ ላይ እየታየ ያለው ተፈጥሯዊም አይደለም። ከ2011 ወዲህ ሰው ሰራሽ የሆነ ታይቶ የማይታወቅ በየትኛውም የዓለም ኮርነር ሄደሽ የትኛውም ሕዝብ እየኖረበት የሌለ ኑሮ ማለት የትግራይ ህዝብ አሁን እያሳለፈው ያለው ህይወት ነው። በክልከላና መድኃኒት የለውም። ባንክ እስኪ ተመልከች፣ ከዓለም ተነጥሎ ማለት ነው። ዓለም ልትሰጠው ያለች ሽርፍራፊ እርዳታ እንኳ እንዳያገኝ የተከለከለ። ይሄ ደግሞ ከዓለም አቀፉ የሰብአዊ መብት ጥሰት ከዓለም አቀፍ የእርዳታ አቅርቦት ጋር ከህግ ጋር ብታያዩ ወንጀል የሆነ እንደገና፣ ይሄን ወንጀል ደግሞ ዓለም ቀድማ ቶሎ ብላ መፍትሄ የማትሰጠው ለዘብተኛ የሆነችበት ብሎ ነው። እና አንዳንዴ ራስሽም እዛ እንትን ውስጥ ስላለ ይገርምሻል። እንዴት ነው እየኖር ነው ያለ ነው። እንግዲህ የአሜሪካ የእርዳታ ድርጅት ዩኤስአይድ ኃላፊ ሳማንታ ፓወር እና በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆነችው የሆኑት ሊንዳ ቶማስ የተናገሩት እና በትዊተር ገጻቸው የጻፉት አለ። ሳማንታ ፓወር ምንድን ነው ያለችው? ከምንም ጊዜ በላይ ለትግራይ ህዝብ በዚህ ሰዓት የትግራይን ቀውስ እንዲያበቃ ድምጻችን ማሰማት አለብን ያሉበት ሁኔታ አለ። አፋጣኝ የሆነ ሰብአዊ እርዳታ ወደ ትግራይ እንዲደርስ ደግሞ ከተለያዩ የእርዳታ ለጋሽ ድርጅቶች ጋር ማውራታቸውና መነጋገራቸው የገለጹበት ሁኔታ አለ። አምባሳደር ሊንዳ ቶማስም የተናገሩት ንግግር አለ። እሳቸውም ምንድን ነው ያሉት?
መጀመሪያ የሰብአዊ መብት ጥሰቶች ተጠያቂነት በተለይ በትግራይ በተፈጸሙ የሰብአዊ መብት ጥሰቶች ተጠያቂነትን የማስፈን ስራ በሰፊው መሰራት እንዳለበት የገለጹበት ሁኔታ አለ። ከዛ በላይ ደግሞ አሁን እየገቡ ያሉ ሰብአዊ እርዳታዎች ሊኖሩ ይችላሉ። ሆኖም ግን ከዚህ በላይ ሰብአዊ እርዳታ የትግራይ ህዝብ ይሻል፣ በዚህ የሚያበቃ ነገር ወይም ደግሞ አሁን ኡፎይ ምንልበት አይደለም፣ አሁን መጮህ አለብን የሚል ይዘት የተናገሩት ንግግር አለ። ይህ ደግሞ ለአንቶኒዮ ቢሊንከን የተናገሩት በትዊተር ገጻቸው ለጻፉት ጽሁፍም አጸፌታ ወይም መልስ የሚሰጥ እንደሆነ በርካቶች እየገለጹ ነው። እንደሚታወቀው እንግዲህ አንቶኒዮ ቢሊንከን አሁን በተለይ 1100 ሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ መግባታቸው ያደነቁበት ሁኔታ አለ። ይህ ደግሞ በበርካቶች እንግዲህ ሲተቹ ነው የሰነበቱት። ምክንያቱም የትግራይ ህዝብ ያለው ችግር በዚህ የሚፈታ ነው ወይ የሚል ጥያቄም በርካቶች ያጨሩበት ሁኔታ አለ። ለምሳሌ ራሺድ አብዲ በትዊተር ገጹ በአፍሪካ ቀንድ የፖለቲካ ተንታኝ ነው። ራሺድ አብዲ ምንድን ነው ያለው? ፋሽስቱ አብይ አህመድ ይህንን ስላደረገ ትንሽዬ ከባህር በጭልፋ እንደሚባለው እሱም አይሞላም። ይህንን ስላደረገ ያደነቀ አካል ካለ ተሸውዷል ያለበት ሁኔታ አለ። ምክንያቱም ይህ ማታለያ እንጂ የእውነትም አይደለም። ይልቁንስ ዘና በሉ፣ በከበባና ክልከላ በሰው ሰራሽ ረሃብ አዝናናችኋለሁ የሚል ይዘት ያለውን ድርጊት ፋሽስቱ አብይ አህመድ አሁንም እየቀጠለበት ነው ያለው ያለበት ሁኔታ አለ። ራሺድ አብዲ ሚካኤል የሚባልም የተናገረው የጻፈው በትዊተር ገጹ አለ። ሚካኤል ክላሪድ የሚባል ጸሐፊ ማለት ነው። ምንድን ነው ያለው? አንቶኒ ብሊንከን ይህ ማለታቸው ትክክል እንዳልሆነ ገልጾ በትግራይ ከ18 ወራት በላይ በትግራይ ህዝብ ላይ የተፈጸመውን ወንጀልና አሁን እየቀጠለ ያለውን ወንጀል በ1100 የተሽከርካሪዎችም ወይም ደግሞ የሚያበቃ ችግር አይደለም፣ ይህ አሳማኝ ድርጊት አይደለም። ይልቁንስ ይህንን አንቶኒ ብሊንከን ማድነቃቸው ምናልባትም በትግራይ ህዝብ እየተፈጸመ ያለውን ጄኖሳይድ እየፈጸመ ያለውን አካል ለፋሽስት ቡድን ማበረታታት አይሆንም ወይ የሚሉ በርካታ ሀሳቦች ሲሰነዘሩ ነው የሰነበቱት። ልክ እንዳልሽው ከአንቶኒ ብሊንከን ንግግር ጋር ተያይዞ እሳቸው ያው የተጀመረው ነገር ተስፋ ሰጪ ነው። በሁሉም ፓርቲዎች እንደዚህ አይነቱ ሞመንተም እንደዚህ አይነቱ ጥሩ አካሄድ ከዚህ በተቻለ ሬጉላርሊ ማለት ሳይቆራረጥ የሰብአዊ እርዳታው ወደ ትግራይ የሚገባበት መንገድ መፍጠር አለባችሁ፣ ይሄ የሚበረታታ ነገር ነው ነው የሚለው እና ብዙዎቹ ምንድነው የትግራይ ህዝብ ችግር አሁን ትግራይ ውስጥ የገባው ማክሲመም 10% ቢሆን ከዛ ብዙዎቹ እህል ጭነው የሚመጡ የሚመስለው ሰው አለ። የህፃናት አልሚ ምግብ ቶታሊ አልገባም። አሁን በዚህ ከበባና ክልከላ እየተጎዱ ያሉት እንደገና እናቶችና ህፃናት ናቸው። ዩሲ አሁንም ጄኖሳይዱ እንዴት እየቀጠለ እንደሆነ ሲስተማቲክ በስልት እንዴት እየቀጠሉት እንደሆነ ነው የሚያሳይ። ምክንያቱም እነዚህ ህፃናት መዳን አለባቸው፣ ምግብ ያስፈልጋቸዋል። ሰው የህፃናት አልሚ ምግብ እየገባ አይደለም። ብዙዎቹ መኪኖች ብረት ድስት፣ ይሄ ኬንዳ ምናምን ይዘው ነው የሚመጡት። ስለዚህ እነዚህ ሁሉም መኪኖች እህል አይደለም ይዘው እየመጡ ያሉት። ሶ ስቶፕ ጄኖሳይድ በሚል እንትኑ የሚታወቅ አንድ ጸሐፊ ምንድን ነው ያለው? ማለት የአንቶኒ ብሊንከን ንግግርና ትግራይ ውስጥ መሬት ላይ ያለው እውነታ ይጋጫል፣ ልክ አይደለም። ምክንያቱም ይላል ትግራይ ላይ ያለው የትግራይ ህዝብ የሚያስፈልገው የእርዳታ መጠን በጣም በጣም ብዙ ነው። አሁን እርስዎ የሚናገሩት ግን በጣም ጥቂቱን ነው። በቀን የሆነ ጊዜ 100 ተብሎ ነበር፣ ከዛ በላይም 300 ተሽከርካሪዎች መግባት እንዳለባቸው ነው የሚነገረው። ስለዚህ በዚህ አሁን 22500 እህል የጫኑ ተሽከርካሪዎች ትግራይ ውስጥ ያለውን ጠቅላላ ችግር ለመፍታት ያስፈልጋል። አሁን የገቡትን የፈለገ ሂሳብ ብትሰሪበት ምንም ጠብ የሚል ነገር አይደለም። የተጀመረው ነገር በዚህ እንዲቀጥል፣ ባንኮች እንዲከፈቱ፣ ህዝቡንስ በቀጣይነት ችግሩ የሚፈታው በእርዳታ አይደለም። እርዳታው አንድ ነገር ነው፣ የራሱን ገንዘብ ይስጡት። ሶ ባንኩ ሊከፈት ይገባል፣ ስልኩ ሊከፈት ይገባል፣ መብራቱ መከፈት አለበት፣ ፓብሊክ ጠቅላላ የህዝብ አገልግሎቶች መክፈት አለበት፣ ነዳጅ ምንም ነገር ሸቀጥ መግባት አለበት። ያኔ የትግራይ ህዝብ ስንዴ ስለምን ያዩታል? መግፋት ካለባቸው መሬት ላይ ያለው እውነታ ይሄ ነው። ስለዚህ ህዝቡ እየፈለገ ያለው ከእርዳታው በዘለለ ሌላ ነገር አለ። ይሄን
ፑሽ ማድረግ ነው ያለባቸው ይላል። የሰማንታ ፖወር ማይተሹ ከሆነ ለጋሽ ሀገራት የዩኤስኤድ ዋና ዳይሬክተር ናቸውና ለዩኤስኤድ ዶኔት የሚያደርጉት እርዳታ የሚሰጡት ሀገራት አሉ። ከነዛ ሚኒስትሮች ጋር ተገናኝተው ነበር። ከነሱ ጋር የተገናኙበት ዋናው ምክንያት ምንድነው? የኢትዮጵያ መንግስት በትግራይ ህዝብ ላይ እየፈጸመ ያለው የጄኖሳይድ ወንጀል እንዲያቆምና እርዳታ ለሚያስፈልጋቸው እርዳታ ለሚሹ ህዝቦች አስፈላጊውን የሰብአዊ እርዳታ እንዲልክ ያለ ምንም መቆራረጥ እነዚህ ሁለት ነገሮች ላይ አጽንኦት ለመስጠት ነው የተሰበሰብነው። ከዛ እስካሁን ለደረሰው ነገር እስካሁን ትግራይ ውስጥ ደርሷል የሚባለው ማለት እንደዚህ አይነቱ በሰባት ቀን 1100 መኪኖች እንዲገቡ እንኳን ይሄ እንኳን እንዲቻል የራሳቸውን አስተዋጽኦ ላደረጉ የዩኤን ኤጀንሲስ ሊሆኑ ይችላሉ፣ የተባበሩት መንግስታት የእርዳታ ሰጪ ድርጅቶችም ሌሎችንም አመስግነዋል። ለዚህ ይሄ ጥሩ ሆኖ ያለ የትግራይ ህዝብ ግን ከዚህ በላይ በጣም ትልቅ እርዳታ ያስፈልገዋል። ስለዚህ ለዚህ እርዳታ ሁላችንም ነው መስራት ያለብን። እንደዚህ አይነቱን ወንጀል ለመኮንን ይላሉ የተሰባሰበ ድምጽ ያስፈልጋል። ድምጻችን አንድ መሆን አለበት። ሁላችንም አንድ ላይ ልንኮንነው ይገባል። ስለዚህ መኮንን ያለበት ነው። ስብሰባውን ስናረክ እነዚህ ኤጀንሲ እነዚህ ዶኖርስ ሚኒስትሮች ጋር ስንገናኝ ይሄን አጽንኦት ለመስጠት ነው የተሰባሰብ ነው ይላሉ። እና የአንቶኒ ብሊንከን እንዳልሹ በጣም ብዙ ሰው ነው የተቀባበለው። መቀባበላቸው በጎ ነገር ነው። ምክንያቱም የትግራይ ህዝብ ከዛ በላይ ነው ችግሩ። ከነዚህ 1100 መኪኖች ጋር የሚመዛዘንም አይደለም። ምክንያቱም እያንዳንዷ ደቂቃ ለትግራይ ህዝብ ብዙ ነገር እያሳጣችሁ ነው። ህፃናት ልጆች እያጣን ነው። አረጋውያን እያጣን ነው። ነገ የሚመክሩን አባቶቻችን፣ ልምድ የሚያስተላልፉን አባቶቻችን በነበራቸው የስኳርና የደም ብዛት ምክንያት መድኃኒት በማጣታቸው እያጣናቸው ነው። የትውልድ ቅብብሎሹን ይቆራርጠዋል። ይሄ ለኛ ትልቅ ነገር ነው። አንቶኒ ብሊንከንም ሌሎቹም ይሄን ሚዛን ውስጥ አስገብተው የሰማንታ ፓወርም ንግግር ይሄ ነው። ተጋሩ ከዛ በላይ እየተጎዱ ነው። ይሄ ምስጋና ጥሩ ቢሆንም ከዛ በላይ መሰራት አለበት የሚለው ግን መሰመር አለበት። ከዛ ተጠያቂነትን ግን አሁን ወደ ተግባር መቀየር አለብን። የበርካቶች ሀሳብም እዛ ጋር ነው እንግዲህ ያሰመሩበት። ምናልባትም የዓለም መንግስታት በትንሽ ነገር ሊረኩ ይችላል። ምናልባትም ይህ ሊሆን ይችላል። ወይም ደግሞ በእርግጠኝነትም በትግራይ ያለውን ችግር ይህን ያክል አልገባቸውም ሊሆንም ይችላል። ሆኖም ግን የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አድናቆት ሰጥተው ግን አጽንኦትን መስጠት ስለነበረባቸውም ይሆናል እንግዲህ በርካቶች ትችት እያቀረቡ ያሉት። ምስጋና ማቅረባቸው ግን ምናልባትም ዓለም በትንሽ ነገር ሚረካ ስለሆነ ሊሆን ይችላል የሚሉ በርካቶች ሀሳባቸውን እያቀረቡ ነው ያሉት። የአሜሪካ በተለያዩ ዘርፎች ተወካዮች ደግሞ እነ ሰማንታ ፓወር እና እነ ሊንዳ ቶማስ ያሉትን ሰምተናል። ተጠያቂነት መኖር አለበት ብለዋል። ከዚህ በላይም ለትግራይ ሕዝብ ሰብአዊ እርዳታ ያስፈልገዋልም ያሉበት ሁኔታ አለ። አሁንም ድምጻችን ልናሰማ ይገባል፣ ድምጻችን ለሕዝቡ የምናሰማበት ጊዜ አሁን ነው ያለበት ሁኔታ አለ። ከዚህ በተጨማሪም ሳማንታ ፓወር የተናገሩት ንግግር አለ። አሁንም ለህዝቡ የሚጠቀምበት አገልግሎቶች እንዳለ ሊከፈቱ ይገባል ያሉበት ሁኔታ ነው ያለው። እንግዲህ ሰዓታችን እዚህ ጋር አልቋል። ተመልካቾቻችን እንሰናበታለን። እንግዲህ ውድ ተመልካቾቻችን የዛሬው የሚዲያ ቅኝት ዝግጅታችን እዚህ ላይ ያጠናቀናል። ቀጣይ ሳምንት ከተለያዩ ርዕሰ ጉዳዮች የምንገናኝ ነው የሚሆነው። ከእናንተ ጋር ቆይታ በማድረግ ዝግጅቱን ያቀረብንላችሁ ተስፋ የታደሰና ታሪክ ፍስሐ ከመላው የስቱዲዮ ባለሙያ